سلام سلام طينا يسلين تكبراتشو كبران يوتيوب بيتسبوت شبالاتشو بتيك زابر سلام نفكر كأن أنت قاركون يالكو ناسونا إن دوباي كمي جينيو سيدي يتلاي يومر جاوشون بي Global Village لا يغنيو أتشون يتلاي يومر جاوش زاري جالو Global Village زاري يمجر شوكان زاري يمجر شوكان وهود يمجر شوكان يميولو زاري لو Global Village كتواتو عصر ساعت اسكالريتو هلا ساعت درس يكفتونو يكو يالمالتن بزيم يتلاي يوم ياسقرمو ناس دناكي هنا توشي كناونا لور تشتي تشك سال يتلايو كناشوشي يدرك على مالس مو بزي تريالا يا غنيو تنا تنا كريب كو يالو من البات يال هيدا شو الغومنيا شو زاري is the last day نو كسدستور بوهالا يا مجرى شو كنو نار تشتوش كناشوش دردروش Global Village Dubai بزي هود يزكار تاوك يبيت مدار شاب مجرى شو كنات كتواتو اسر سات اسك ليلي تو هلا سات كفتونو يكويا بزي خود وده Global Mender Dubai وده ميامر عالم لمتلك يا مجرى شادرون يا ملك توتال مراف حاسبات بخود مشت بدم كسي تناكك كلونم ازنان ينا دستا ماغنيت شرادو نگرگن وده زياد قدم بلو مهيريوتن ياستاوسو پاركو پا اصر ساعت توات اسكول ساعت كفتونو يكويا كلام اكف مقبوش اسكي قبيا دردر نالي روش ازنان ينكس كاشوش بزي قدامي اخود اصدنك يهونو ترم تريتوچن چمرو لاند مچرشا دقيقا قناشوچنا انداند اسدساچ مزنانيا ودا بيتس مدارشا گوزو يادرگو ودا Global Village በመጨረሻው ሁሉ ያገኛቸው የሚችሏቸውን አንዳንድ የማይረሳው ጊዜያትን ከምዕራፍ 27 እናስቀኙት Global Village በነገራችን ላይ ጂግ የሚገርምና አስደሳች የሆኑ ኮንሰርቶች የሚካሄዱበት የሚዝናኑበት የተለያዩ ዓለም አቀፍ መዝናኛዎች የሚካሄዱበት ዘፈኖች ዳንሶች ትርኢቶች የሚታዩበት ነውና የሙዚቃ ኮንሰርቶች አሉ እዛ ላይ ነው ደስ ይላል ፓርኩ ለልጆች በሚያስገርም መልኩ እየተሰራ ነው ለቤተሰማሚ ኮኑ መደራሾች አንዱ ከመሆኑም በላይ የተለያየ መዝናኛ አማራጮች ባላዊ ልንዶች የሚቀሰምበት የሚገርም ቦታ ነው ለህፃናትም ለመዝናናት ቤተሰብም ለመዝናናት ፐርፐስሊ የተዘጋጀ እጅግ የሚገርሙ የመዝናኛ ሁኔታዎች ያሉበት ነው ሌላኛው Global Village አሁንም ለልጆች ውብ መስህቦችና እንቅስቃሴዎች አሉበት የተለያዩ ፍኛዎች እጅግ በጣም ማራኪ የሚያምሩ የመኪኖች የሚያምሩ ቃላቶች መግለጽ የሚያስችለው worldwide ነው ዘመናዊ የሆኑ የልጆች መጫወቻዎች አሉ እነዛን ማየት ይቻላል ለልጆች ብዙ መስህቦችና እንቅስቃሴዎች አሉ ብዙ በሚታዩና በሚደረጉ ነገሮች ልጆች ስለተለያዩ የባህላዎች ለመማር እና ከሚወዷቸው ሰዎች ጋር ዘላቂ ቆይታ የሚያሳልፉበት ጊዜ ነው ሌላኛው አንዳንድ ሰዎች Global Menderን የምግብ ስካያቸው ነው በቃ ምግብ ለሚወዱ ዓለም ዙሪያ ያሉ ምግቦች የሚቀመስበት የተለያዩ ዓለም ምግቦችን ቴስት የሚደረግበት ቦታ ነው ላንዳር ሶች Global Mender የምግብ ሰማይ ነው በሶች በሾች የሚቆጠሩ ፓርኩን የሚጎመኙ የተለያዩ የምግብ አይነቶችን ለመሞከር ይቻላል ማለት ነው ከ2000 በላይ የምግብ ማሰራጫዎች በተለያዩ የገዝታ ገበያዎች ላይ በየድንኳኖቹ Global Mender ውስጥ ለእያንዳንዱ ጣዕም የምግብ ፍላጎት ተዘጋጅቶ ይጠብቃቸዋል በGlobal Mender ውስጥ በጣም ታዋቂ ከሆኑ የጀብዱ ጉዞዎች አንዱ የጀብዱ ጉዞዎች አንዱ የፌስቲቫል ዊል ነው የፓርኩና አካባቢው አስደናቂ ታዎችን የሚያቀርብ ከፍ ያለው የፌስ ጎማ ለአስደሳች ፈላጊዎችና አድሬናሊን ጆንኪዎች ፓርኩ ብዙ የጀብዱ ጉዞዎች አሉት ይህም በርግጠኝነት አንድ ሰው የልብ ውድድሩና እጅግ በጣም የሚወደው ነው ሌላኛው አስገራሚ ባህላዊ የሚሰሩ የተለያዩ ታሪካዊ የሆኑ ጌጣጌጦች አሉ Global Mender መገበያ ቤት ጎብኚዎችን ከዓለም ዙሪያ ተውጣጡ የተለያዩ ምርቶችን እንዲያድስሱ የሚያስችል ልዩ ልዩ ተሞክሮ ነው በመዝናኛ መናፈሻ ውስጥ ያሉ ድንኳኖችና የባህል ዞኖች ከባህላዊ የእጅ ስራዎችና ቅርሶች እስከ የቅንጦት እቃዎች ዲዛይነር ብራንዶች ድረስ የተለያዩ የግዢ አማራጮችን ይሰጣል Global Village በዚህ መልኩ ነው ተዘጋጅቶ እየጠበቃችሁ ያለው ዛሬ የመጨረሻው ነው ክብሩና ክብራን አድማጮቼ ያገለጆች ዱባይ ያላችሁ በተለይ ወጣ ብላችሁ ማየት ብትችሉ እጅግ በጣም የሚማርክ የሚያስደስት ነገርና የሚያስደስት ጊዜ ታሳልፋላችሁ ተስፋ አደርጋለሁ እንዴ ደርሳችሁ የነው ዛሬ Global Village መጨረሻው ነው ክብራን አድማጮቼ ያብራችሁ ይስልቆያችሁ አመሰግናለሁ ባዲስ ናትኩስ መረጃ ተመልሼ እመጣለሁ ሰላም ቆዩኝ